አሊ በርኬ ታንክ ማራኪዉ ሚሊሻ በወለጋ ምድር በአድን ስር የሚተዳደሩ አባቱን እያገዘ ያደገው አሊ በርኬ በ1969 ዓ.ም የሶማሊያ ጦር የኢትዮጵያን ድንበር ጥሶ ጦርነት በመክፈቱና ይህንንም ተከትሎ በመንግስት የቀረበላቸውን ጥሪ ተቀብለው ወደ ታጠቅ ስልጣናት አያ ከገቡት 300 ሺህ የኢትዮጵያ የቁርጥ ቀን ልጆች ውስጥ አንዱ አሊ በርኬ ነበር። ታጠቅ ማሰልጠኛ ጣቢያ እንደደረሰ መርማዮቹ አይተውት እኔ ገና ስለሆነ አትዘምትም ተባለ። አሊ በርኬ ግን መርማዮቹን በመለመን እንዲከትሙት ተማጸነ። አሰልጣኞቹም ሊፈትኑት ወሰኑ። የትኛው ከመታ እናሳልፍ ለሚለው ጥያቄ የአሊ መልስ ርክቧን መሀል የሚል ነበር። አሊ ትንፋሹን ሰብስቦ ሶስት ጊዜ ተኮሰ። ሶስቱም ኢላማው ላይ አረፈ። አሰልጣኞቹ ባዩት ነገር ተገርመው አሳለፉት። ወደ ታጠቅ ማሰልጠኛ ገብቶ ስልጠናውን ጀመረ። ከሶስት ወራት ስልጠና በኋላ 94ኛ ሚሊሻ ብርጌድ 2ኛ ሻለቃ ተመድቦ ወደ ግንባር ዘመተ። የአሊ ገድል ባህርን ዙሪያ ቢስዲሞ ግንባር ላይ ይጀምራል። በዚህ ግንባር አንድ መትረየስ መሽጎ የወገንን ጦር አላንቀሳቀስ ይላል። ታዲያ ይህን ጊዜ አሊ በርኬ አክትቶ ቦታውን መቃኘት ይጀምራል። መትረየሱ የተደቀነበትን ቦታ በመለየት አምንሞ መትረየሱን ተኩስ የነበረውን የሶማሊያ ወታደር ግንባሩን ይመቷል። የመትረየስ ተኳሽ ረዳት ተኩሱን ይቀጥላል። አሊ እሱንም ይደግመዋል። በዚህ ቀን አሊ በርኬ በሁለት ጥይት አንድ መትረየስና ክላሽ በመማረክ ገድል ፈጽሟል። የአሊ በርኬ የ94ኛ ሚሊሻ ብርጌድ ለቀጣይ ግዳጅ ወደ ካራማራ ግንባር ተናገጅ። በዳካታና ካራማራ ግንባር ጠላት ያለውን ታንክ ሁሉ አሰልፎ ወገንን ሲያስጨንቅ አየ። አሊ በርኬ ታንኩን አንድ ዱ ለመንደድ ወሰነ። በግንባሩ የተሰለፈው የሶማሌ ጦር አዛዥና ምክትላቸው በታንክ አናት ላይ ሆነው ውጊያውን እየመሩ ነበር። አሊ በርኬ አይን ውስጥ ገቡ። አነጣጥሮ ተኩሶ ምክትሉን ግንባሩን ይመቷል። ዋናው አዛዥ ተደናግጦ ታንክ ውስጥ ይገባል። አሊ ታንኩን በክላሽ መደብደብ ጀመረ። ነገር ግን ምንም አልተፈጠረም። ይህኔ ሁሉ ነገር ገባውና ትንፋሹን ሰብስቦ አድፍጦ መጠበቅ ጀመረ። ድንገት የሶማሌው አዛዥ ከታንክ ውስጥ ብቅ ሲል አሊ በአንድ ጥይት ለአንድ ሰው መርሆ መሰረት ተኩሶ ጭንቅላቱን በረከሰው። የታንኩ ሹፌርም እንደምንም ብሎ ለማምለጥ ተንደፋደፈ። በዚህ ጊዜ አሊ የያዘውን ኤፍ1 ቦምብ ታንኩ ላይ ወረወረው። የታንኩ ሹፌርም ምህረት ለምኖ እጁን ሰጠ። ጀግናው አሊ በርኬ ታንኩን በሹፌር እያስነዳ ለአለቆቹ አሳከበ። አሊ በርኬ በፈጸመው ጀብዱ በአገሪቱ ከፍተኛና የመጨረሻ የሆነውን የህብረተሰባዊት ኢትዮጵያ ጀግና ሜዳይ ተሸላሚ ሆነ። በተጨማሪም ነፃ የበረራ ቲኬት፣ የመንግስት ሆቴሎች ውስጥ ነፃ የአገር ሚሉት የማግኘት፣ በብሔራዊ በዓላት ቀን ከሊቀመንበሩ መንግስቱ ኃይለማርያም ጎን የመቀመጥ እንዲሁም ደሞዙ በወቅቱ ከከፍተኛ መኮንኖች እኩል 900 ብር ሆነለት። ግንቦት 20 1983 ዓ.ም ኢህአዴግ ኢትዮጵያን ሲቆጣጠር ነገሮች ተቀያየሩ። አሊ በርኬ ያለምንም ፍርድ ለ8 ዓመታት ታሰረ። በ1992 ከእስር ሲፈታ ምንም አይነት ገቢም ሆነ ጡረታ ስላልነበረው መተዳደሪያ ፍለጋ የቀን ሰራተኛ ሆኖ ኑሮውን ይገፋ ነበር።